ጉባኤው ለደስ ያለው ለእግዚአብሔር እልልታ ጭብጨባ ምስጋና ለእግዚአብሔር ከፍ ያለው ደስ ያለው ከዚህ በላይ ለእግዚአብሔር ሁሉ ለሚችል ለእግዚአብሔር በዚህ ላለ ለእግዚአብሔር ከፍ ያለ ምስጋና ይገባዋል ይገባዋል ለእግዚአብሔር ይገባዋል እልልታ ጩኸት ፉጨት ያለው ለእግዚአብሔር ክብር ለኢየሱስ ይሁን መጽሐፍ ሲናገር የዕብራውያን መጽሐፍ ምዕራፍ 11 ላይ አብርሃምም በእብነት በተፈተነ ጊዜ ይላል ለእግዚአብሔር መስዋዕትን አቀረበ ይላል ልጁን መስዋዕት አድርጎ ሲያቀርበው ምናልባት እንኳን እግዚአብሔር ልጅ ይስሐቅ ቢሞት ይላል እግዚአብሔር ከሙታን እንደሚያስነሳው አብርሃም ግን በልቡ ያምን ነበር ይላል ሲጩና አሜን ዛሬ ቀን ላይ እግዚአብሔር የብዙዎችን ሙታን የሆነው ነገር ይቀሰቅሳል አሜን ዛሬ ቀትር ላይ እግዚአብሔር የብዙዎችን መቃብር ይቀሰቅሳል አሜን ሲዛሬ ትንሳኤ ይሆናል በሉ እስቲ ጠላት እየሰማ ለዚህ ጉባኤ ትንሳኤ ይሆናል አሜን ለታችን አስደናቂ ምስክርነት ነው ይሆንላት ጉባኤ ላይ ከህዝብ መካከለ ተቀምጣ ነበርና አፖስትል በመካከለ ያለፈ ያለ እባክህ እንድትጸልይልኝ ብላ ተለምኗለች ስትለምነው እጁን ጭኖ ይጸልይላታል ምን ነበር ከዛ በማጽናው ውስጥ ያዘችው ልጅ ሞቶ ነበር ሐኪሞች ደግሞ 3 ታላላቅ ሆስፒታል ሄዳ ጽንሱ ተስፋ እንደሌለውና ማውጣት እንዳለባት እንደሞተ ምንም ተስፋ እንደሌለው በተነገራት ጊዜ በዚህ መጣ ሐዋርያው እጁን ጭኖ ቃል ባወጣላት ጊዜ ማህፀኗ ውስጥ የነበረው ልጅ ሙታን የነበረው ልጅ ሲ አሜን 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 ጩኸት ያለው ጩኸት ያለው የውላችሁ መጽሐፍ እንደዚህ ነው የሚለው አብርሃምም ይላል በተፈተነ ጊዜ ይላል ልጁን ይስሐቅን ለእግዚአብሔር ለማቅረብ በእምነት ወደ ሞሪያም ተራራ ይዞት ወጣ ይላል በዛ መካከል ልጁ ይስሐቅ ቢሞት እንኳን ይላል እግዚአብሔር ከሙታን እንደሚያስነሳው አብርሃም ግን እምነት ነበረው ይላል ስንታችሁ ናችሁ በዚህ ጉባኤ የምታምኑ እግዚአብሔር በዚህ ይሰራል የምትሉ የሞተውን ያስነሳል የምትሉ ዛሬም እግዚአብሔር ሕያው ነው የሚል እግዚአብሔር በዚህ አለ እግዚአብሔር በዚህ አለ እግዚአብሔር በዚህ አለ ጩና አሜን እንደምታዩት ይህን የመሰለ መልካም ልጅ ሙት ለሆነው ህይወትን ለሚሰጥ ለእግዚአብሔር ክብር ይሁን ባካችሁ በባሪያው አልፎ ለሚሰራ አዳኝ ለሆነው ለእግዚአብሔር 3 ሆስፒታል ይዳልጅ አንድ ሆስፒታል ብትሄድ ኖ በማጸን ውስጥ ያለው ልጅ ሞቷል ከዚህ በኋላ ተስፋ የለውም አሏት ሌላ ቦታ ሄደች አሁንም ታየች ኤክስሬ ተነሳች ኖ ተስፋ የለውም ልጅሽ በማጸኑ ህይወት የለው ሞቷል አለች ይህች ሴት ያላት ተስፋ ወደ እግዚአብሔር ቤት መምጣት ነበር ወደ እግዚአብሔር ቤት መጣ እንደናንተ ብዙ ሰው ባለበት ሰዓት በመካከል ሲያልፍ በእምነት ያዘችው እጁንም ጭና በማጸኗ ላይ ቃል እንዲያወጣ ጠየቀችው እንዲህ ሲል ቃል አወጣላት በማጸኑ ውስጥ ያለው ልጅ ሕያው ነው አላት ጩና ባካችሁ አሜን ጩና አሜን ዛሬ ቀትር ላይ ለብዙዎች እግዚአብሔር ትንሳኤ ያደርጋል የሞተባችሁን ነገር እግዚአብሔር ያስነሳል አሜን ከሱ አንደበት እግዚአብሔር እንዴት ድንቅ እንዳደረገላት ከሱ አንደበት ምስክርነቷን እንሰማለን ስምሽን እግዚአብሔር እንዴት ድንቅ እንደሰራልሽ እግዚአብሔር ስሙ ይባረክ እግዚአብሔር ስሙ ይባረክ
ዛሬ ለኔ ቤት መዳን ሆኗል ማምለጥ ሆኗል ዛሬ ለልጄ ሰርጉ ነው ልደቱ ነው ኢየሱስ ጌታ ነው እኔ እዚህ ቸርች ስመጣ ማለት ነው ነብዩን በጣም ነው ሞዶ ማለት ስለሱስ እናገር የማያልቅ መጽሔት አንብባቹ የማያልቅ መጽሔት ማለት ነው እኔ ልቤ ውስጥ እንደዛ ነው ሻክ የሚያረግብኝ ማለት ነው በአጋጣሚ ሶስት ሆስፒታል ምንም በማላቀው ነገር ማለት ነው ልጅሽ ሞቷል አሉኝ ግን ማለት ነው እግዚአብሔር ትልቅ መሆኑን አምናለሁ እግዚአብሔር ትልቅ ነው እቴ ሐኪም ቤት ለሚነገርሽ ነገር እንዳፈሪ እቴ እንዳፈሪ ምክንያቱም እዛ ጋር መጣ የእግዚአብሔር ሰው ምንድነው ጌታ ሆይ አልኩኝ ይሄ ሁሉ እንቆቅልሽ ይጂ ባለቤቴ እዚህ ጉባኤ ውስጥ ካለ አሁን ስማ ጉዴን ማለት ነው ነግሬው አላቅም ገና 5 ቀን ሙሉ ልጄ ሳይንቀሳቀስ ግን እግዚአብሔር ያው ነው የኔ ልጅ አላዛር ነው እልልታ ያለው ጭብጨባ ያለው ለእግዚአብሔር ለሚያድን ለሚታደግ ለሙታን ይወል ለሚዘት መጣና የእግዚአብሔር ሰው እንዲህ ሲያልፍ ጊዜ ማለት ነው መጣና ተከሸን ያዘኝ ጌታ ሆይ በእስራኤል ባዋሪያ እስራኤል ዳንሳ ጀርባ የሚያገለግል መልአክ እንዳያልፈኝ ብዬ እግዚአብሔር ስጣቸው እዚህ ያሉ ዲያቆኖች አሉ ኋላ እዚህ ጋር ስቀመጥ ምናልባት እኔን ካላገኘኝ ባለቤቴን ያገኝ ብዬ ቦታዬን ቀይሬ ኋላ ተቀመጥኩኝ ከዛ እግዚአብሔር ግን ታምረኛ ነው ስራው እግዚአብሔር ስታስቡት ረቂቅ ነው እና መጣና የእግዚአብሔር ሰው እጁን በትከሻዬ ጭኖ አንቺ ሴት አንቺ ባታምኚ እኔ ባንቺ ጉዳይ አምናለሁ አለኝ አሜን እባካችሁ ለእግዚአብሔር እልልታ ደስ ያለው ለእግዚአብሔር እልልታ ሲለኝ ጊዜ ማለት ነው ጉዳይ እሱ ሆዴን እንዲነካው ነበረ ነክቶኝ ወጣው ሰይጣን ተቃጠለ ዛሬ እዚህ ወረቀት ላይ ቆማለሁ ያስለቀሰኝን አስለቅሰዋለሁ ኢየሱስ ጌታ ነው ዛሬ ቆሜ አወራለሁ ላዩ ላይ ከዛ በኋላ የእግዚአብሔር ሰው ራመድም አላለም ልክ እዚህ የሙዚቃ መስተካከያ ሳውንድ መስተካከያው ጋር ሲሻገር ልጄ ተንቀሳቀሰ እግዚአብሔር እባካችሁ ለእግዚአብሔር ደስ ያለው እልልታ ልክ በነካሽ ሰዓት ነው ማጠን ውስጥ ያለው ልጅ መንቀሳቀስ የጀመረው ሁለቱም በራዩንም እኔ ከተቀመጥኩኝ ትንሽ ዝቅ ያለ ቦታ ነው ልክ ነክቶኝ ፎጣውን የዛ ቀን ፎጣ እኔ አሁን ፈልጓለሁ የዛ ቀን ፎጣ መጣና ሆዴ ላይ ጫነው በቃ ሁለት ወንበር እንደተቻገረ ልጄ ተንቀሳቀሰ ሐኪሞች ምን ነበር ያሉሽ አኪሞቹ ምን ነበር ያሉሽ? አኪሞቹማ አይሆንም አይወለድም አሉኝ። ግን እግዚአብሔር ከጀርባዬ ቆሞ ይወለዳል ይለኛል። ማንም አይወስድብሽም ይለኛል። አስመልጥልሻለሁ ይለኛል። አባኔ መና ሲባካቹ ደስ ላለው ለእግዚአብሔር ክብር እልልታ ምስጋና ጭብጨባ ይሄን ላደረገ በባሪያው አልፎ ሙት ለሆነ ወጻን ህይወት ለሰጠ እዚህ በመጨረሻ አንድ ጥያቄ ልጠይቅሽ እንደው እንዳንቺ በተለያየ ቋጠሮ ውስጥ ያሉ መውለድ የማይችሉ በማህፀናቸው ውስጥ በዚህ ሰዓት ይሄን ቴሌቪዥን የሚመለከቱ ሞቷል ተብለው ሐኪም ተስፋ እንደላቸው ለነገራቸው ሰዎች ምን የምትዩ ምታስተላልፊው መልእክታለሽ? አለኝ ክብር ለእግዚአብሔር ይሁን አንዴ ብቻ ለእግዚአብሔር እልልታ ያለው እልልታ ፉጨት ያለው እቴ እንዳፈሪ ሰይጣን ያለ ውሸት ነው እንዳፈሪ ጂሰስ ወንደርፉል ማለት ነው እኔ ጌታ ምስክሬን ነው ምል በጣም ነው እኔ ነብይን ምን አይነት ነብይ እንደሆነ አላቅም በጣም ነው ሞደው ግን እዚ ለሶስተኛ ቀኔ ነው ቸርች ስመጣ ግን እግዚአብሔር በሱ ጀርባ ሆኖ ብዙ ይሰራል ሐኪም ያለው እንዳሰሚ እቴ ወንድሜ ሐኪም ያለው እንዳሰማ እግዚአብሔርን ስማ እግዚአብሔር ትልቅ ነው ኑ ወደዚህ ላችኋለሁ እግዚአብሔር ሚራክል ያደርጋል እግዚአብሔር ከቅን ሰዎች ጋር አለ እግዚአብሔር ትልቅ ነው የእግዚአብሔር ሰው ልጄን ወደ እግዚአብሔር አሳልፈ እንድሰጥ በጉባኤው
ጌታ መልካም ነው። ያው በስጋ የልጆች አባት ነኝ። አራት ልጆች አሉኝ። ደስ ብሎኛል። እሷን ስትናገር ነበርና ያው እንደምትወጣኝ ገልጻለች። ተባርከሻል። ቀጥሎ ደግሞ አንተ ያገና መጠየቅሽ ሲጀመር ይሄን ልጅ ያረገዝሽው ራስ ፈልገሽ አይደለም። እውነት ነው። የሚያሳድግ ሰው ኖሮም አይደለም። እውነት ነው። አቅምሽን ታቀያለሽ፣ ባለሽን ታቀያለሽ። ነገር ሁሉ አያስተማምንም። እውነት ነው። እግዚአብሔር ይሄ ልጅ ታቀላችሁ ሲጀመር የመጣው እሱ አታቅም እንጂ በጌታ ድምጽ ነው የመጣው። አሜን። ሊሞት አይችልም። አሜን አሜን። የመጣው በኪዳን ነው። አሁን ራሱ ሊያሳድግ ያለው እግዚአብሔር ነው እንጂ አንቺ እኔ ልጅ ለማሳደግ አቅም የለሽም። ፈጽሞ የለሽም። ግን በኪዳን ያድጋል። አሜን። በኃይል ያድጋል። አሜን። በኃይል ያድጋል። አሜን። ከስምንተኛው ዓመት ጀምሮ ነቢይ ሆኖ ያገለግላል። አይዞሽ ነስ ያለ የት ማንቺ እዚ አትሳባነሽ? አትሳባነሽ? አዎ አትሳባነሽ? አዎ ናሽ ጌታ ነው። አረ አንተ ትልቅ ነህ። ከስምንት ዓመት ጀምሮ ነብይ ሆኖ ያገለግላል። አሜን። ማለት እራሱን መናገር ሲጀምር ነብይ ግን የሆነው ይሄ ልጅ ነገ አይደለ ነብይ የሚሆነው፣ አሁን እራሱን ነብይ ነው። አሜን። ሃሌሉያ። እራሱን መናገር የሚችለው ጊዜ ነው እንጂ የማወራው ከዛ ውጪ ይሄ ልጅ ማን ነው? ታሞ የመጣ ሰው እጁን ቢይዝ ሰው ይፈወሳል። አሜን። እሷ እንዲህ ያለች ነው፣ ለጌታ ስጥልኝ ያለች ነው። ስንት ወሩ ነው? ሁለት ወር ከ16 ቀን ነው ምናምን ነው። በእኔ አቅም ነው የምልሽ። ባልሽ ካንቺ ጋር መሆን አይፈልግም? እኔ እግዚአብሔር ይወቀው፣ እግዚአብሔር ልቡን ይፈትሸው። ለአሁኑ ግን ካንቺ ጋር የለም። ከእኔ ጋር ነው ግን ጉባኤ መሀል ትቶኝ ሄደ። ጉባኤ መሀል እዚህ አለ። እኔ አላቅ። ይኸውልሽ አረ ኢየሱስ ጌታ ነው። ቆይ ቆይ ቆይ፣ አሁን ለዚህ ልጅ ስም አላወጣችሁ? ስም አላወጣችሁ? አንድ አገልጋይ ነበር እግዚአብሔር ሰው ከኔ ጋር ሲደክመኝ ስወርድ ስጸልይ ነበር። አንድ አገልጋይ ልጅሽን ዘላለም በይው አለኝ። ተኬ ይባላል። እሱም በጸሎቱ ሲደግፈኝ አይዞ ሲለኝ ነበር። ዛሬ ግን ለአንተ አሳልፌ የመስዋዕቱን በግ እግዚአብሔር አብርሃም ልጁን ሲሰጥ ጊዜ አብርሃም አለው የመስዋዕቱን በግ አዘጋጅቶ ነበረ። ግን ዛሬ ለአባቴ ሰጥቼዋለሁ። ለልጄም አባት እንዲሆን እፈልጋለሁ። ጌታ መልካም ነው። ጌታ መልካም ነው። ጌታ መልካም ነው። ጌታ መልካም ነው። ይኸውልሽ የመጀመሪያው ማን ነው የሰማሽሽ? ያ የእግዚአብሔር ሰው ነው። እሱ ያሰማው ስም እኔ አልቀይረውም። ስሙ ይሁን ዘላለም ይሁን። አሜን። ሃንቾዬ ተኪ ስማ፣ ደስ ይበል ዘላለም ተብሏል። ኢየሱስ ጌታ ነው። አንቺ ብር አብርዘሻል? አምጪ አንድ ሺህ ብር አምጪ። አሜን። ጌታ መልካም ነው። ይሄኛው አንድ ሺህ ብር ለእሷ የምሰጠው ማለት ነው። አላማው ምንድን ነው? ከዛሬ ጀምሮ የሰራዊት ጌታ እግዚአብሔር አንቺንም ፍጹምንም ዘላለምን ገና የሚወለዱ ጭምር ደሃ እስከማትወኝ ድረስ ሙሉ በረከት። አሜን። አቴማ አሜን። ከዛ እስቲ እኔ በዚህ ከዛሬ ጀምሮ
ድሃ አልሆነም። ኦ ኢየሱስ ጌታ እንዳ አልሆነም። ሰማ ጣላቴ አልሆነም። ሰማ ጣላቴ አልሆነም። እስስ ተውምጣ ተው ተው ዩን አይቆጠርም ነው ያውልሽ እንዲያርክ እንደዚህ እየቆጠርሽ ይሄ 1 ሚሊዮን ነው በይ። ታይዛ 1 ሚሊዮን 1 ሚሊዮን ነው። አይ ሁለት ሚሊዮን ሶስት ሚሊዮን አራት ሚሊዮን ሰባት ሚሊዮን ለጌታ ሲያርዝ አዘበት ባል ቸ ቸ ቸ ወሄ ጂሞታን ያሎ ይተባበቃሉ አይወርስም ያሉ ይተባበቃሉ እሱን ይዛበረ ማንዘጋሎ ይጄ ጌታንጄ መመኪያዬ መታበኛሎ እሱን ይዤ ታዲያ እንዴት ፈራሎ መመኪያዬ አንዴ ዘርም ሲቶቻችሁ ልጅ ያላችሁ የሌላችሁ ዘርቆ በጌታ በኢየሱስ ልጅ ያላችሁ ሰዎች አሁን በአዲስ ዓመት ጸድት ያለች ትወልጃለሽ አንዴ ጀመርተሻል ግን ትወልጃለሽ ክፉ አገኘን ያው ሲማጸናን ክፋቱ አገኝቷል ዘርሽ ሲልክ ሆነ ከዛሬ ጀምሮ ክፋቱ አገኘው ትዳርሽ እንደማለቀ ይሁን በጌታ በኢየሱስ ይሁንልሽ። ባንቺ ለጸጋ ይብጣ ትዳርሽ ይባረክ። ሲንች ከዛሬ ጀምሮ ካንቺ ማፍታ ይጥፋ በኪም ማገኝ ሆነሽ በጌታ በኢየሱስ ታፎቶች